እናታችን አኢሻ ነብዩ ሰለላሁ ዐለይሂ ወሰለም አንድ የቁርአን አንቀጽ እንትንታን ጠየቀች። አንቀጹ ምን ይላል? والذين يؤتون ما آتوا እኔ ባሮች እንደዛናቸው ብሎ ነው አላህ ይገልጸው። መስጠት ያለባቸው ነገር የሰጡ ወቁሉብሁም ወጅለቱ ልቦቻቸው ከዛ በኋላ በፍርሃት እሚርዱ ናቸው ሚለውን አንቀጽ ስታነብ ወደ ታላቁ ነብይ ዙር አለችና ያአላህ መልእክተኛ እነዚህ በጣም ወንጀለኛ ሰዎች ናቸው እንደሚፈሩት አላቸው አለች። ረሱላህ ሰለላሁ ዐለይሂ ወሰለም ላ ያ አኢሻ እንዲያደሉም እነዚህማ ከሌሊት ሶላት የሚሰግዱ ቀን የሚጾሙ ሰደቃ የሚሰጡ ታዲያ ቀልባቸው ለምን ይፈራል? አላህ ባይቀበልንስ ብለው ይፈራል። ሰጠዋል እኮ የሚጠበቅባቸው ግን አላህ ዋጋ ባይሰጠውስ? የሰው ፊት ነው የፈለግክ ቢለኝስ? ሶላቱ አልተሟላም ቢለኝስ? ሁሉን ሰጠው የሚጠበቅባቸውን አድርገው የሚፈሩ ናቸው የአላህ ባሮች። በስራቸው የሚኮፈሱ አይደሉም። አንዴ በሐሰን አልበስሪ ዘመን ሰዎች ተዋዱ ምንድነው የሚለውን ቃል ለመተንተን ትንታኔ ያበዙ። ተዋዱ ማለት እንዲህ ማለት ነው፣ ተዋዱ ማለት እንዲህ ማለት ነው ሲሉ አገኙአቸው። ሐሰን አልበስሪ ምን አሏቸው? እናንተ ሰዎች ሆይ ለተዋዱ ፍልስፍና ያስፈልገውም አሉ። ተዋዱ ማለት መተናነስ ማለት ማንንም ሰው አታገኝም ያ ከዛ ሰው አንተ እንደምታንስ ብታስብ እንጃ። ሰው ስታይ ወኸይሩ ምኒ ሙእሚና አቋሙ ይሄ ነው። ሰው ሲያይ እሱ ከኔ የተሻለ ነው ብሎ ሁሌ የሚያስብ አነ ኸይሩ ምንሁማ የሸይጣን ጥሪ ከሱ ነው ይሻላል ጥፋት። እዛ ነው አንድ ሰለፍ ምን ይላሉ? አንድ አባባል አላቸው። ወላሂ ይላሉ በህይወቴ በእድሜ የሚበልጠኝ ሰው ካገኘው እሱ ከኔ ይሻላል እላለዋል። ምክንያቱም በእድሜ ይበልጠኛል፣ ከኔ የተሻለ ሰግዷል፣ ዚክር አርጓል፣ ሰደቃ ሰጥቷል፣ እሱ ይበልጠኛል እላለዋል። ኸይሩን ያዩለታል። ከኔ በእድሜ የሚያንስ ሰው ስመለከት ወ ኸይሩ ምን ይላለዋል? እሱ ከኔ ይበልጣል። ለምን በእድሜ ይበልጡቴ? ላዎ ግን እሱ እንደኔ ብዙ ወንጀል አልሰራም ይላል። ግልጽ ነው። ገና 20 ዓመቱ ነው፣ ወንጀሉ ገና ትንሽ ነች። ሶላት ከወጀበበት ዓመታት ነው። እንዴት እንደሚገለብጡ ታያችሁ። ትልቅ ሰው ሲያዩ እሱ ይበልጠኛል፣ ምክንያቱም ብዙ ዓመት ዒባዳ ሰርቷል። ትንሽ ሴት ሲያዩ ደግሞ ዝግ ይገለብጡትና እርሱ ከኔ ይሻላል፣ ምክንያቱም ከኔ ያነሰ ወንጀል ነው ያለ። ስለዚህ ወዳጆቼ በየትኛውም የህይወት ጉዟችን ላይ ራሳችንን ዝቅ እናድርግ ነው የዛሬ ትልቁ መልእክቱ። ውስጣችንን እናጽዳው፣ ስብር እናድርግ። ያኔ አላህ ተውፊቅን ይሰጠናል። ያኔ አላህ ስኬትን ይወፍቀናል። ኢንሻአላህ ራሳችን ለማሰብ ዝግጁ ነን? እንዲህ ከራስ ጋር ለማውራት ቁጭ ብለን ወረጁሉን ዘከረ አላህ ኻሊ እንደተባለው ቁጭ ብለን ነፍስን መመርመር ቀን ይሻላለሁ የሚል ስሜት አለ ወይ? ውስጤ በሕስድ ተሞልቷል ወይ? በሕቅድ ተሞልቷል ወይ? የዲን መኮፈስ ውስጥ ያለን ወይ? እኔ ናጂያ ነኝ፣ እኔ የተሻልኩት የሚል ስሜት አለን ወይ? የእብኑ ተይሚያን ንግግር ታሪክ ማጠቃለያ ላድርግላችሁ። እብኑ ተይሚያ ረሒመሁላህ በጣም የሚታወቁበት ፈትዋ እንኳን ሲከብዳቸው፣ ትልቅ ዓሊም ናቸው እብኑ ተይሚያ። በዚህ ዘመን ሁለት ሰው ከተለያየ እባክህ ቃለ እብኑ ተይሚያ ካልኩ ጸጥ ይላል። የዚህን ያህል አላህ ሰው ልቦና ውስጥ ግዝፈት ሰጥቷቸዋል። እብኑ ተይሚያ ፈትዋ ሲጠፋቸው ይላሉ ከአንድ ሺህ ጊዜ በላይ እስትግፋር አረጋለሁ ይላሉ። አላህን ያ ረብ ክፈትልኝ፣ ምን አቃለሁ። የአካባቢው ማህበረሰብ የጣላቸው የድሮ መስጂዶች አሉ ማይሰገድባቸው። እዛ መስጂድ ይሄዱና ራሳቸውን አፈሩ ላይ ጥለው ያ ሙዓሊመ አደመ ዓልምኒ ይሉ ነበር፣ ወያ ሙፈሂመ ሱለይማነ ፈሂምኒ፣ አንተ ሱለይማንን ግንዛቤ የሰጠው ጌታ ወይ ግንዛቤ ስጠኝ፣ አደምን ያስተማርከው ጌታ ወይ እውቀትን ስጠኝ፣ ተደፍተው ለአላህ።
مني شيء أنا زند من نقر إلا ولا في شيء وستين بعدونه ما ننجنينا من نقر إلا إيه سميتنا براتشو من تيمية كزام ملال ابن القيم كزيو عيائزو عندي تقتم صافو أنا الفقير إلى رب البريات أنا المسكين في مجموع حالاتي لا أستطع لنفس جلب منفعة ولا عن النفس لدفع المضرات والفقر لي وصف لازم أبدا كما الغنى هو وصف له ذاتي سلع الرحمن نسافوت أنيني مسكينو أنيني دهاو ودع الله كجاين أن يسوي تبك أكانو ميل قت أملا كلي تاريهن تناناش يا الله باريا فزامي أتشو سربيتو استنب أسروا أتشو يالا فتوى مستدكالك كالواتو مزعفن ليسموك ألم أتشون وصلوباتو يترشا قرآن ما أنبب جنبه يمترشا أنببواتي موتوات أنكز إن المتقين في جنات ونهار نزع الله مفروت بجنة استنابون زوتشو معلنا أتشو في مقعد صدق عند مليك مقتدر ونتنيا بهنو مكمجا شايكونو الله زندنا أتشو ميلون أنكز أنببو فزامي أتشو هنا إلالو تاريك أتشو نزافز لا الله بلو يتنان نسا فزامي ون الله سامروان نيو داجو تشاء الله استعجنا أسلال لسكيت من التأتشو وستسيس أدانو حقيقة سلالي لار اسما وراتي تشالال وستني يرسانو إخلاص ليلاك زينا وروال إخلاص اللي مسراس نسا سنت لايك هاقنيونو فيسبوك لي نجي إهيزقو في الله زند منو أقال ياستيك على استيك إلا إخلاص إلا إكا سدبنو شهوانو سميتنو يعني نقر حساب سرطو ملك إلا كالكوليش ميسارا إلا الله إخلاص إلي وفكا وصلى الله وسلم وبارك على نبينا محمد وعلى آله وأتباعه أجمعين السلام عليكم ورحمة الله تعالى وبركاته